ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው አርሴማ ቅድስ ቅድስ ወሰማይት አርሴማ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ቅድስናዬ አራረክስ ሃይማኖቴ አለውጥ ማን ያለው ቅድስት አርሴማ በሏት እስቲ ስሟን ጥሯት ግድ የለም ክብር ለሱ ይሁን ቅድስት አርሴማ አው ቅድስናዬን አላረክስ ሃይማኖቴን አለውጥም ብላ ነው የተጋደለችው ክብር ለመድኃኔዓለም ይሁን አደራችሁ የቅድስት አርሴማ ልጆች ስጋችሁን ቅድስናችሁን እንዳታረክሱ ሃይማኖታችሁን እንዳትለውጡ ስልጣን ከሆነ የንግስቶች ንግስት ትሆኛለሽ ወርቅ ከሆነ ብር ከሆነ ሹመት ከሆነ የፈለክሽውን አደርግልሻለሁ አንቺ ብቻ ለጣዖቱ ስገጂ እኔን አግብኝ ነበር ያላት እኔ ከውሻ ጋር አልጋባ ማለች ክብር ለመድኃኔዓለም ይሁን አዎ እግዚአብሔርን የማያውቁ ውሾች ናቸው ይላል መጽሐፍ አምስቱ ውሻዎች ናቸው ራ ዮሐንስ ምዕራፍ 22 ቁጥር 15 ጣዖት የሚያመልክ ውሻ ነው ይላል ዘማዊ ነፍሰ ገዳይ ደም አፍሳሽ ስለዚህ እኔ ከውሻ ጋር አልጋባም እኔ አንተ ንግስና ይቅርብኝ አንተ ሹመት ይቅርብኝ ቅድስና ይበቃኛል አለሽ ክብር ለመድኃኔዓለም ይሁን ወገኔ ቅድስናችሁን ጠብቁ አርሴማን አራያ አድርጎ ወገኖቼ አራያ ተሆናችሁ ለወጣቶች በተለይ ገንዘብ አለው ቤት አለው እያላችሁ ሃይማኖታችሁን እየለወጣችሁ ክራችሁን እየበጠሳችሁ ለገንዘብ የምትጋቡ ለጣራና ለግድግዳ ለመኪና ተብላችሁ የምትጋቡ ወዮላችሁ እሺ እግዚአብሔር እንደዛ አይፈልግም እሺ የእግዚአብሔር ልጆች ላንቺ ባል ይሰጣል ላንተ ሚስት ይሰጣል ማ ነገሩኝ ሃይማኖትሽን ከመቀይሪ አዎ ድሃ ማግባት አይሻልሽ ድህነት ወርቅ አይደለም ነው አይደለም ነገር ድህነት እኮ ወርቅ ነው ኃይል የእግዚአብሔር ነው ጥበብ የእግዚአብሔር ነው አዎ ክብር የእግዚአብሔር ነው ክብር ለሱ ይሁን አመስግኑት ክብር ለሱ ይሁን እሷ እንድትፈራ ከዚህ ክብር ወደ ኋላ እንድትሸሽ አዎ ያን ጊዜ አዎ 27 ተከታዮች በፊቷ አው እንድትጻጻት በፊቷ አረዷቸው 27ቱን አረዷቸው ያን ጊዜ ቅድስት አርሴማ አንገታቸውን እያነሳሽ ቀጠለቻቸው ክብር ለመድኃኔዓለም አለ እነሱ ያርዳሉ ሰው ተከትላለሽ ምን ችግር አለ የእግዚአብሔር ክብር እኮ ይሄ ነው ወገን በመጨረሻ ግን እሷ ቅድስት አርሴማ እራሷ አንገቷን ሰጠሽ ክብር ለመድኃኔዓለም ይሄ መስከረም 29 ቀን ነው እነሆ አዎ አንገቷን ሲቆርጧት አንገቷ ከፍ ብሎ እንደ ፀሐይ አበራ ክብር ለመድኃኔዓለም ወደ መሬት አልወደ ከፍ ወደ ሰማይ በእጇ ደግሞ ደሙ ሲፈስ አራት አይነት ሆነ ውሃ ፈሰሰ ወተት ፈሰሰ ደም ፈሰሰ ክብር ለሱ ይሁን እግዚአብሔር ይመስገን ማር ፈሰሰ ቅድስት አርሴማ ባለችበት ሁሉ ማር አለ
ልባሉ ምን አለ ባራቱ ማዘን ቤተክርስቲያንሽ ይሰራል ልጆች ይሻድጋሉ ይበዛሉ ለነሱ የሚሆንሽ በረከት ነው ይሄ ማሩ በረከት ነው ወተቱ በረከት ነው ደሙ በረከት ነው ውሃው በረከት ነው ባራቱ ማዘን ለዓለም ይድረስልሽ አላቴኛ ጌታ ድንግል ማርያም ልጅ ክብር ለሱ ይሁን ሆው ሰባት የክብር አክሊል ሰጣት ይላል ክብር ለመድኃኒዓለም ሰባት የክብር አክሊል ተቀናጅሽ እግዚአብሔር የተመሰገነ ይሁን እንደዚህ ነው ቅድስና ወገኔ ስጋዬን አላረክስም ቅድስናዬን አላረክስም ሃይማኖቴን አልለውጥም በሉ እስቲ ባካችሁ ሃይማኖቴን አልለውጥም በሉ ባካችሁ ክብር ለመድኃኒዓለም ይሁን ስለዚህ የቅድስት አርሴማ ረዴትና በረከት ከኛ ጋር ይሁን ካጠገቧ ሆኖ ይረዳት የነበረ አህዛብን ያንቀጠቅጥላት የነበረ ሰይጣንን በሰይፍ ይቀጣላት የነበረ ሚካኤል ነው ክብር ለመድኃኒዓለም ይሁን ከሱ ጋር ገብቷል አሁን አዎ ሰይጣኑን በሰይፍ ይቀጣዋል አዎ ጠላትን ያሸንፍላት ይረዳት የነበረ ሚካኤል ነው በትንቢተ ዳንኤል ምዕራፍ 10 ላይ ተመለከቱ ከዋኖቹ ዓለም አንዱ ሚካኤል ሊረዳ ይመጣ ይላል ክብር ለመድኃኒዓለም ሚካኤል ሊረዳ ይመጣ ለቅድስት አርሴማ ይረዳት ቅዱስ ሚካኤል አንተ ሚርዳ ላንቺ ሚርዳሽ ቤታችሁን እግዚአብሔር ይባርክ ገንዘቡንም እግዚአብሔር ይባርክላችሁ ህይወታችሁን እግዚአብሔር ይጠብቅ ለስጋው ለደሙ ያብቃችሁ ክብር ለሱ ይሁን አመስግኑት እግዚአብሔር እንግዲህ መስከረም 29 ቀን ይቺ ቤተክርስቲያን ስለምትመረቅ በዓለም ያሉ በዚህ ስራም የተሳተፉ በረከት እንዲደርሳቸው እንዲያውቁት በአገር ውስጥም ያሉ በውጭ አገር በመላው ዓለም ያሉ ይህን ቦታ አውቀው ለምርቃቱ እንዲዘጋጁ እንዲመጡ ለማስተዋወቅ ነው። ስለዚህ በመላው ዓለም ሆናችሁ የምትከታተሉ አሁን የምንገኝበት ቦታ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የሚገኘው በጀሞ ሁለት ደብረገነት ቅዱስ አርሴማና ቅዱስ ሚካኤል ቤተክርስቲያን እንገኛለን። ደስ ይበላችሁ። ክብር ለመድኃኒዓለም ነው። ስለዚህ ጀሞ ቁጥር ሁለት ደብረገነት ቅዱስ አርሴማና ቅዱስ ሚካኤል ቤተክርስቲያኑ የሚመረቀው መስከረም 29 ቀን ነው። በ28 ይባረካል፣ በ29 ደግሞ ይነግሳል። ይህ አንገቷ የተቆረጠበት ሰማዕትነት የተቀበለችበት መስከረም 29 ትልቅ በዓል። በዚህ ቀን በአዲሱ ቤተክርስቲያን ቀደሳል፣ ይነግሳል። ደስ ይበላችሁ። ከለሱ ይሁን ማጠቃለያ ስራ ይቀራል። ይሄው ግሪኑ ነው። በቤተ ክርስቲያኑ ዙሪያ ብረቱ ዙሪያውን እዚህ በኮለኑ እንደምታዩት በዚህ ኮለኑ ዙሪያው ብረት አለ። ያ ግሪን ነው። ይህ ብረቱ ዙሪያውን የሚደረገው ብረት የሚያስፈልገው 500 ሺህ ብር ነው። በጣም ደስ በሚል እየተሰራ ነው ያለው። ቃል ተከፍሏል። 300 ሺህ ብር ተከፍሎ የሚቀረው ዛሬ 200 ሺህ ብር። እድለኛ የሆናችሁ በዚህ ሳምንት ውስጥ እዚህ መገጠም ስላለበት እድለኛ የሆናችሁ እግዚአብሔር ፈቀደላችሁ በዚህ የባንክ ሂሳብ ቁጥር እንድትልኩልን ቁጥሩን እንነግራችኋለን። እስክሪኑ ላይም ፊት ለፊት ተጽፎላችኋል። በዩቲዩብ ላይ በቀጥታ ስክሪኑ ላይ ፊት ለፊት ተጽፎላችኋል። አሁን የተመዘገቡትን ነግራችሁና ከዛ ወደሚቀጥለው መርሃግብር 122000 ብር ደርሷል። ክብር ለመድኃኒዓለም ይሁን። እግዚአብሔር ይስጥልን፣ እናመሰግናለን። እንግዲህ የቀረው 78000 ነው። የቀረው 78000 ነው። በውጭ ሀገር ያላችሁ በትኛውም ያላችሁ ይሄንን መልእክት የምታዳምጡ ሁሉ በባንክ ቁጥሩ እንደምትለኩልን ተስፋ
አድርጋለሁ 75000 የቀረውን ሞልታችሁ ይሄ ግሪኑ እንደሚታጠር ተስፋ አደርጋለሁ የቅድስት አርሴማና በረከት በእውላችን ላይ ይደር አመሰግናለሁ ወደ አባታችን ወስጋቻለሁ እግዚአብሔር ይስጥልኝ አምላከ ቅዱሳን ቅድስት አርሴማ እግዚአብሔር ስሙ የከበረ የተመሰገነ ይሁን ለግሪኑ የሰጣችሁን ምመናን እስካሁን ድረስ ከ300 552 ሺህ ብር ነው አጠቃላይ ዙሪያው 85 ሜትር ነው 85 ሜትር በ6500 ብር አብዙት እንዴት እንደሚያምር ለነገራቸው አልችልም ምመናን እየተሰራ ያለው ዙሪያ ማስቀደሻ ከጥንካሬው ባለፈ እንዴት አድርጎ እንደሰራው በእውነት ነው የምላችሁ በጣም ደስ የሚል ነው የተሰራው ግሪል ያ ልጅ ቤተክርስቲያን እስካለች ድረስ ለእናንተ ለዙ ማስቀደሻ የሚሆን ነው ምናልባትም አሁን በቅርብ ጊዜ ቢሆን ኑሮ በዚህ ዋጋ እናሰራው ነበርና እግዚአብሔር አምላካችን ቤተክርስቲያናችን ዙሪያውን ተሰርቶ ግሪሉን ተሰርቶ እንድናይ ማን ይርዳን እግዚአብሔር ይርዳን ታልኳችሁ የግሪሉ 310 ሺህ ብር ተሰጥቷል ቃሪው ብር ነው ዛሬ ባይታዊ እንግዲህ 100 ምናምን ሺህ ብር ሰብስበውልናል እሱን እንከፍላለን ግሪላችንን እናመጣለን ማለት ነው የመሬቱ ዳ ቀድም እንደነኳችሁ 340 ምናምን ሺህ ብር በጃችን አለ ቃሪ 200 ምናምን ሺህ ብር ቀራናል እሱንም እስከሚቀጥለው ጊዜ ድረስ በርግጠኝነት እንከፍለዋለን ይሄንን ያደረገ ማን ነው አምላካችን እግዚአብሔር ከበረ የተመሰገነ ይሁን ሌላው የሚቀረን የቤተክርስቲያኑ የውስጡ ምንጣፍ ነው ምመናን አሁን ምንጣፍ ነው እንዲህ አርጉ እንዲዝ ግዙ አንልም መርካቶ ተሄዳላችሁ የምትፈልጉትን ምንጣፍ የ10 ሺህ ብር የ5 ሺህ ብር የ2 ሺህ ብር የምትችሉትን ምንጣፍ የውስጡ የቤተ መቅደሱ አለበዚያ ግን እዚህ አለ አሮየዋለ ለዚህ ለምንጣፍ እናንተን አናስቸግርም ቀስ ብሎ የሚደርስ ጊዜ የሚሰጥ ስለሆነ እሱን አንጠፋም ቤተክርስቲያናችን እናስመርቃለን ማለት ነው ምርቃቱ ያው እንደዚህ ቀደም እንደነገርናችሁ እንደገለጽንላችሁ መስከረም 28 ቀን ከቀኑ 7 ሰዓት ጀምሮ ብፁዓን አበው ሊቃነ ጳጳሳት የመንግስት ባለስልጣናት የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች የክፍለ ከተማው የመምሪያ ኃላፊዎች እና ሁላችሁም በርካታ ምዕመናን የሰንበት ትምህርት ቤቶች እዚህ ዙሪያው ያሉ የዚህ የቤተክርስቲያኗ አጎራባች አድባራትና ገዳማት የሰንበት ትምህርት ቤት ወጣቶች ካህናቱ ምዕመናኑን በደብዳቤ ጠርተናል በርካታ ምዕመናን ይመጣሉ ስለዚህ በዚያ ዕለት የምትን ምዕመናን በሰነ ስርዓት አስተናግደ መሸኘት ስላለብን ድንኳን ተተባበሩናላችሁ ወንበር ተተባበሩናላችሁ ሌላው የቅድስት አርሴማ እንግዲህ ካማላጅነቷ ባለፈ ከከርሰ ምድር የሚፈልቅ ተበላለ በእውነት ይህ ለኛ ለመዳናችን ምክንያት ነው እግዚአብሔር ባንድም በሌላ መልኩ ያለንን አይደለም የሰማይቷ ጠበል ደግሞ ብዙዎቹን እየፈወሰ ሙስሊሞች ሳይቀር አሁን እንኳን እናት ያሉ አንድ እናት እያዩዋቸው ነው ሙስሊም ናቸውና በእምነት እንግዲህ የሰማይቷን ምልጃ አምነው መጥተው እየጠጡ እየተጠመቁ የሌሎች እምነት ተከታዮች ሳይቀሩ እንኳን የሰማይቷ ምልጃ ደርሷቸው እየተጠመቁ እየዳኑ ሌሎችን ምዕመናን በዚህ መልኩ የሰማይቷን ጸበል ተጠምቃችሁ ተዳብሳችሁ መስቀሉን ተዳብሳችሁ እንደምትድኑ እናምናለን አምላካችን እግዚአብሔር ለዚያ ሰዓት ያድርሰ ስለነበረን ጊዜ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን ሰዓተ ሌሊቱን ባርኮ ቅዱሶ በሰላም በሕይወት በጤና ሳድሮ እስከዚህ ሰዓት ያደረሰን የኔም አምላክ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረ የተመሰገነ ይሁን አሩን ባርኮ ቅዱሶ በሰላም እንዲያወለን አባታችን ሆይ